ሰላም ጤና ስጥልን ውድ የተከበራችሁ ክብራትና ክብራን አድማጮቻችን የሰዓቱን ዜና ይዘንላችሁ መጣን። ከዜናዎቹ ጋር እኔ ነው ፈለቀ ነኝ። አብራችሁን ቆዩ። ማንበብ አእምሮን ለማስፋትና ዕውቀት ለማዳበር አይነተኛ ሚና እንዳለው ይታመናል። በማንበብ ራስን ካላስፈላጊና ካለባሌ ቦታዎች በመጠበቅ ዕውቀትን መገብየትም ይቻላል። ከዚህ ጋር ታዲያ ባለሙያዎች የማንበብ ልማድ ለጤናና ለደህንነት መልካም መሆኑን ይመክራሉ። ከአሜሪካውያን ዩኒቨርሲቲ በተውጣጡ ተመራማሪዎች የተደረገው ጥናት እንደሚያሳይ በሳምንት ቢያንስ ለሶስት ሰዓት ተኩል ለሆነ ጊዜ የሚያነቡት ከማያነቡት የተሻለ ጊዜ በሕይወት የመቆየት ዕድል አላቸው ይለናል። በቀጣዮቹ 12 ዓመታት ከማያነቡት በ23% የተሻለ በሕይወት የመቆየት ዕድል እንዳላቸውም ገልጸዋል። ይህ የሚሆነው ደግሞ ማንበብ ከአንጎል ህዋሳት ጋር ቀጥተኛ ግንኙነት ስለሚኖረውና አእምሮ ላይ እክል በመፍጠር የሞት ሁኔታን የሚያፋጥኑ ሁኔታዎችን ለመቀነስ ስለሚረዳ መሆኑን ያስረዳሉ። እንደ ተመራማሪዎቹ ማንበብ በዚህ መልኩ የጤና ሁኔታን ያሻሽላል ይሉናል። ጭንቀትን ያስወግዳል። 60% የሰው ልጅ በጤና የሚያስተጓግለው ከጭንቀት በመነጨ መሆኑን ጥናቶች ያሳያሉ። ይህ ደግሞ ለልብና ተያያዥ የጤና ችግሮች ተጋላጭነት በ50% እንዲሁም በአእምሮ ውስጥ የሚከሰት የደም መፍሰስን በ40% ይጨምራል እንደ ጥናቱ። በዚህ ዘርፍ የተደረገው ጥናት ታዲያ ማንበብ ሙዚቃ ከማድመጥም ሆነ ንጹህ አየር ለማግኘት ከሚደረግ ሽርሽር ይልቅ ጭንቀትን በ68% እንደሚቀንስ ያሳያል። ሌላው ቢቀር ካፌ ወይም መንገድ ላይ እስከ 6 ደቂቃ ድረስ እንኳ ጋዜጣ የማንበብ ልማድ ቢኖር የልብ ምትን ማስተካከል ይቻላል ባይ ናቸው። በእንግሊዟ ሊቨርፑል ዩኒቨርሲቲ የተደረገው ጥናትም ተመሳሳይ ውጤትን አሳይቷል። 38% የሚሆኑ ወጣቶች የጭንቀታችን ፍቱን መድኃኒት ራስን መጻፍ ውስጥ መደበቅ ነው ብለዋል። ለማስታወስ ችሎታ፣ በሕይወት እስካሉ ድረስ ነገሮችን ማስታወስና ቦታዎችን መለየት መቻል ከጤናው ጋር ተያያዥነት አለው። ነገሮችን በራስ ቁጥጥር ከማህበረሰቡ የማግለል አድሎ ከፍተኛ ነውና ከዚህ ጋር ተያይዞ በኋለኛው የዕድሜ ዘመን ላይ ከጊዜ ብዛት የመዘንጋት ነገሮችን የመርሳት ችግር ሊከሰት ይችላል። ለዚህ ደግሞ ማንበብን ጨምሮ አእምሮን ያዝ በማድረግ ማስተዋልን የሚጠይቁ እንደ ቼዝ አይነት ጠዋት ጨዋታዎች ላይ መሳተፉ መልካም መሆኑን ባለሙያዎቹ ይመክራሉ። ከ294 በላይ የሆኑና እድሜያቸው 89 ዓመት የሆኑ አዛውንቶች ባሳተፉ ጥናታቸው ይህ ማረጋገጣቸውን ይገልጻሉ። በዚህኛው ዘመን አይቀሬ የሆነውን ችግር ለመቅረፍ ያለውን ጠቀሜታን ለመረዳት ባደረግነው ጥናት ይህን ማረጋገጥ ችለናል ያሉት የቡድኑ መሪ ሮበርት ዊልሰን በዚህ ተግባር የተሳተፉት ከማይሳተፉት የተሻለ ከልጅነት እስከ እውቀት የነበራቸውን ህይወት ማስታወስና ከድብርትና ብቸኝነት ተላቆ የተሻለ አካላዊ ቁመናን የተላበሱ መሆኑንም ተናግረዋል። የተሻለ እንቅልፍ ለማግኘት በዚህ ዘመን ዘመናዊ ስልኮችን መጠቀምና ከመኝታ ሰዓት በፊት ማህበራዊ ሚዲያዎችን ማዘውተር የብዙሃኑ መገለጫ ሆነዋል። እንዲህ አይነቱ ልማድ ግን ለተቆራረጠና ለተዛባ እንቅልፍ እንደሚዳርግ ነው ጥናቶቹ የሚያሳዩት። ይህ የሚሆነው ደግሞ ከስልኮቹ የሚወጣው ብርሃን አእምሯችን የሚያመነጨውን ሜላቶኒን የተሰኘና ለመተኛት የሚረዳን ሆርሞን በሚገባ እንዳይመነጭ ስለሚያደርጉት ነው። ከዚህ ይልቅ መጽሐፍ ገለጥ አድርጎ ማንበብ ከንቃት ወደ እንቅልፍ ለሚደረገው ጉዞ ምቹና መፍትሄ መሆኑን ነው ባለሙያዎቹ የሚናገሩት። ማህበራዊ ተሳትፎን ያሻሽላል። መጽሐፍ ማንበብ መደበቂያና ከሌላው ዓለም መገለያ አድርጋችሁ አታስቡት። ከዚያ ይልቅ አካባቢን ለማወቅና ለመረዳት ብሎም ማህበራዊን መስተጋብር መቀላቀያ መንገድ ነው ይላሉ የዘርፉ ባለሙያዎች። ለምሳሌ ልብ ወለድ ማንበብ በዙሪያችን ያሉ ሰዎችን አጠቃላይ ሁኔታ ለመረዳት ለማወቅ ሁነኛ መፍትሄ ነው ይላሉ። ሰዎችን ከመረዳት አኳያም ትልቅ አስተዋጽኦ አለው። እንደውም ልብ ወለድ የሚያነቡት ከማያነቡት ይልቅ የተሻለ ሰዎችን የማወቅና የመገንዘብ አቅም እንዳላቸው ነው በጥናታቸው የገለጹት። ምናባዊ እሳቤ የአሁኑን ዓለም ጋህል ለማግኘትና ለመረዳት የተሻለ ድል እንደሚፈጥር ነው የሚናገሩት። የመገንዘብ አቅምን ከፍ ያደርጋል። ብዙ ባነበቡት ቁጥር ብዙ ነገሮችን ማወቅም አይቀርም። ይህ ደግሞ በርካታ ልምዶችን በመቅሰም መዳረሻውን ያሰፋዋል። ደግሞ ማንበብ
ደጋግሞ ማንበብ ታዲያ ነገሮችን በተሻለ እንዲያውቁ በማድረግ የመገንዘብ አቅምን ያዳብራል። ይህ ሁኔታ ደግሞ ከልጅነት ቢጀመር መልካም መሆኑን ይመክራሉ። ህፃናት ማንበብ ቢያዘወትሩ በኋለኛው እድሜያቸው የተሻለ የመገንዘብ አቅም አላቸው። የማንበብ ልማዳቸው ከሰባት ዓመታቸው የሚጀምር ህፃናት ደግሞ ከፍ ያለ የመገንዘብ ብቃት እንዳላቸው ነው የሚያስረዱት። ይህ ከፍ ያለ አሳቤ ማዳበር፣ ተጽዕኖ የመፍጠር አቅምን ማላበስ እና ተሰሚነት ያለው ግለሰብም ያደርጋል። እንደ ባለሙያዎቹ ገለጻ ሁልጊዜም ማንበብና ራስን በእውቀት መገንባት ቀላልና ያልተጨናነቀ ኑሮን እንዲመሩ ከማስቻሉም በላይ የተሻለ ጤናማ ህይወትን ያገናጽፋልና አንባቢ የሆኑ መልእክታችን ነው። መረጃውን ያገኘነው medicalnewstoday.com ነው። ለዛሬ ያዝነው አሪፍ ዜና ይህን ይመስል ነበር። በቀጣይ ጊዜ በሌሎች ዜናዎች እስከምንገናኝ መልካም ጊዜ እንዲሆን